ውድ የቤቴ ሚዲያ ተከታታዮች እንደምሰነበታችሁ ዛሬ ደግሞ ስለ አንድ ጉዳይ ዘላችሁ ቀርበናል አብራችሁን ቆዩ ቤቴ ሚዲያን ሰብስክራይብ ሼር ላይክ በማድረጋችሁ እንዳትረሱ ዛሬ ዘላችሁ ቀርበናል ስለ ራማ ሁሪያኒ ነው ራማ ሁሪያኒ 19 ዓመቷ ነው እድሜ ልኳን በሚያሳዝን ሁኔታ ምንም እየገፋች የምትገኝ ወጣት ናት እጅና ግሯ የማድረግ ችግር ያጋጠማት ራማ 19 ዓመት በዚህ በምትመለከቱት አይነት ፕላስቲክ አለያም ማስታጠቢያ ውስጥ በመሆን አሳልፋለች። ከአንድ ቦታ ወደ ሌላ ቦታዎች ለመንቀሳቀስ የቤተሰቦቿን እርዳታ የምትሻው ራማ ቤተሰቦቿ ሳይሰለችው የፈለገችው ነገር እያደረጉላት እንደሆነ ትናገራለች። በተለይ ታናሽ ወንድሟ የራህማ እናት ስለ ጉዳዩ ስታወራ የልጇን የሚያወቀችው የስድስት ወር ልጅ ሆና ሳለ እንደነበር ትናገራለች። እንደ ሌሎች ልጆች የመቀመጥ የመገለባበጥ ነገር የማየት ስላልቻለች ከዛ በኋላ ነበር ያለባትን ችግር በህክምና ለማረጋገጥ የሞከረችው። ሐኪሞቹ የራማ ችግር የእጅና የእግር ማደግ ችግር መሆኑን ይነግሯታል። የችግሩ መፍትሄ ስላልታወቀ የራማ እናት ልጇን የተለያዩ የህክምና ቦታዎች በመውሰድ ለማሳከም ትሞክራለች። የራማ አባት እንዲህ ይላሉ። አስራአምስት ዓመት ያህል መፍትሄ ፍለጋ ተንከራተ። ገበሬ በመሆኔ የግብርና ስራውን ትቼ ለእሷ ህክምና ማፈላለጉ ራሱን የቻለ ችግር ሆነብኝ። ግን አልቻልኩም። በእኔ በኩል ያለኝን ነገር ሁሉ ለእሷ ህክምና ማፈላለጊያና የተባለውን መድኃኒት በመግዛት ጨረስኩ። ቢያንስ እስካሁን በሚሊዮን የሚቆጠር ሚራዎችን አውጥቻለሁ ይላል። እውነቱን የምናውቀው እኔና አንድዬ ብቻ ነን። እናትና አባትየው ለህክምና የሚያወጡት ወጪ አቅማቸው በላይ በመሆኑ ልጃቸውን የሚረዳላቸው እርዳታ ድርጅት ቢያፈላልጉም ሊያገኙ አልቻሉ። እዚህ መልኩ እየኖሩ ሳለ አንድ ቀን ራማና ወንድሟ ወደ ሱፐር ማርኬት ሲገቡ አንድ ሰው ራማን በማስታጠቢያ ተቀምጣ በተመለከተ ጊዜ በጣም አዘነ። አዝኖም ዝም አላለም። አንድ ዊልቸር በመግዛት የሁለቱን ልጆች ፎቶ አንስቶ በተለያዩ ጋዜጣዎች የፊት ገጽታ ላይ እንዲወጡ በማድረግ በተለያዩ ግለሰቦችና ድርጅቶች እርዳታ እንዲያገኙ አድርጓል። ራማን ከማስታጠቢያው ውስጥ አስወጥቶ ራሷን ችላ እንድትንቀሳቀስ ማድረግ ባይቻልም ቢያንስ ባለችበት ሁኔታ ላይ የተሻለ ኑሮ እንድትኖር አድርጓታል። ራማና ወንድሟ ብዙ ይቀራርባሉ። ፈለገችበት ቦታ ያለምንም ችግር እሷን ለማዘዋወር የማይሰለቸው ታናሽ ወንድሟ ያስፈለጋትን ነገር ሁሉ ያደርግላታል። እሷን መመገብ፣ ማጠብ እና ሌሎች ነው። በዚህ ጉዳት ውስጥ የምትገኘው ራማ እንዲህም ሆኖ የተለያዩ ስራዎችን ለመስራት እንደምታስብ ትናገራለች። አምላክ የራሱ የሆነ ነገር አለው። እኔ ደግሞ ንግድ መነገድ እፈልጋለሁ። በተለይ ግሮሰሪ፣ የተለያዩ እቃዎችን የሚያቀርብ መሸጫ ሱቅ፣ ይህ እንዲኖረኝ ይመኛሉ ትላለች። ምኞቷ እንዲሳካላት እየተመኘ ዛሬውን ፕሮግራማችንን በዚህ አጠናቀናል። ውድ የቤቴ ሚዲያ ተከታታዮች ለዛሬ ያዝንላችሁ ይህን ይመስል ነበር። በቀጣይ በሌላ ፕሮግራም እስክንገናኝ ድረስ ቤቴ ሚዲያን ሰብስክራይብ፣ ሼር፣ ላይክ በማድረግ የቤቴ ሚዲያ ቤተሰብ ይሁኑ። መልካም ጊዜ።